ባለቀለሙ ካሜሎ። በአንድ ጫካ ውስጥ ካሜሎ የሚባል እንሽላሊት ይኖር ነበር። በአንድ ፀሐያማ ጠዋት ካሜሎ ካጠገቡ ደማቅ ሰማያዊ ቢራቢሮ ሲበር አየ። ኦህ በጣም ያምራል ብሎ ተነፈሰ። እንደነሱ ሁሉ ጊዜ ሰማያዊ ብሆን እመኛለሁ። ሰማያዊ በጣም ደስተኛ ቀለም ነው ብሎ የቆዳውን ቀለም ወደ ሰማያዊ ቀየረው። አሁን ይሻላል አለ ደስ ብሎት። ካሜሎ ቅጠል ላይ ተቀምጦ እያለ አንድ ፌንጣ ካጠገቡ ተቀመጠ። ከዛ የካሜሎ ደማቅ ሰማያዊ ሰውነት ለመለየት በጣም ቀላል ነበር። ፌንጣው ወዲያው ካሜሎ ስላየው ዘሎ ማምለጥ ቢፈልግም ካሜሎ ፈጣን ስለነበር ረጅሙን ምላሱን አውጥቶ ፌንጣውን ያዘው። ካሜሎ ሁሉ ጊዜ ሰማያዊ መሆን ምግብ ለመያዝ ወይም ደህንነቱን ለመጠበቅ ጠቃሚ እንዳልነበር ተገነዘበ። ከዛ በሌላ ቀን ደግሞ ካሜሎ የሚያማምሩ ቀይ፣ ቢጫ እና አረንጓዴ ላባዎች ያላቸው የፓሮት ቤተሰብ በደስታ ሲርመሰመሱ አየ። ኦህ በጣም ያምራሉ አለ። ቀለሞቻቸው በጣም ብሩህ ነው እና ደስተኛ ናቸው። እኔም እንደነሱ ልሁን ብሎ ቆዳውን ወደ ቀስተ ደመናማ ቀለም ቀየረው። ከዛ ካሜሎ ቡናማ ቅርንጫፍ ላይ ሆኖ አንድ ጥንዚዛ አይቶ ሊበላው ሲል ጥንዚዛው የካሜሎ ቀለሞች አይቶ በቅጠል ስር ተንከባሎ ተደበቀ። ከዛ ካሜሎ ሊይዘው አልቻለም። ውይ ሲያናድድ! ጥንዚዛው አመለጠኝ አለ። ከዛ አንድ ጠቢብ አሮጌ ጦጣ ጤና ይስጥልኝ ትንሹ ካሜሎ፣ ዛሬ ብዙ ቀለማትን እየሞከርክ ነው የዋልከው አለው። አዎ እንደ ቢራቢሮ ሰማያዊ ቀለምና እንደ ፓሮት የሚያምር ቀለማት ስቀያየር ነው የዋልኩት። ነገር ግን እንደነሱ አንድ ቀለም ብቻ ቢኖረኝ ብዬ ተመኘው አለው በማዘን። ከዛ ጦጣው ፈገግ ብሎ ግን ካሜሎ ቀለማት የመቀየር ችሎታህ እኮ ልዩ ስጦታህ ነው። ከአደጋ ለመደበቅ፣ ምግብ ለማደን እና ስሜትህን ለማሳየት እኮ ይረዳሃል አለው። ከዛ ካሜሎ ቡናማና ድብልቅ የሆነውን ቆዳውን ተመለከተና ጦጣው ልክ እንደነበር ገባው። ቀለሞቹ ለመልክ ብቻ ሳይሆኑ ለጥቅም እንደነበሩ አስተዋለ። እዛ ጫካ ውስጥ ሲኖር ከአደጋ ለመደበቅ፣ ምግብ ለማደን እና ስሜቶችን ለማሳየት ይጠቅሙት እንደነበር ተረዳ። ከዛን ቀን ጀምሮ ካሜሎ የሌሎችን እንስሶች ቀለማት እያደነቀ ከዛ በላይ ግን የራሱን ተፈጥሮ እያደነቀ መኖር ጀመረ።